ካለው የተለያየ እየጀመሩ ለምን ቡካስ ያለ እየተረከከ ስለሆነ በሚጀመርበት ጊዜ ስቶክ ማርኬት አሜሪካ ውስጥ ሌላም ቦታ ላይ ፊልሞች ላይ ካያችሁ ሰዎች በጣም ማልቲ ሚሊየነርስ ይሆኑበታል ኢንፎርሜሽን ብቻ በመያዝ ስለዚህ ይህንን መስራት መጀመር ትችላላችሁ ሌላው ፓተንት ነው አይዲያ ያላችሁ የፈጠራ ችሎታ ያላችሁ ሰዎች ችሎታችሁን ዝም ብላችሁ አለመቅበር በሳምንት አንድና ሁለት ሰዓት ስጡት እና ዴቨሎፕ አድርጉት ያንን አይዲያ ከዛ ፓተንት ራይት ሄዳችሁ አገኙበት ይሰጧችኋል ፓተንት ራይት ፕሮሰስ አድርጋችሁ ስታገኙ ከዛ በኋላ ለተለያዩ ትልልቅ ካምፓኒዎች ድርጅቶች ያንን ራይት መሸጥ ትችላላችሁ የተለያየ ክፍያ ይሰጧችኋል ዋንስ አንድ ጊዜ ክፍያ ሚሊየንስ ልታገኙ ትችላላችሁ ወይንም ደግሞ የእናንተ ፕሮዳክት ወይም ደግሞ ሰርቪስ የፈጠራችሁት ነገር አገልግሎት ሲሰጣቸው በስምምነት በእያንዳንዱ ማግኘት ትችላላችሁ እንደና እንትና ማለት ነው ማነው ስሙ ከ ማይክሮሶፍት ባለቤት ሶፍትዌር ዴቨሎፐር አድርገው የሃርድዌር ካምፓኒ ጨረታ አውጥቶ ምናምን ከነሱ ሶፍትዌር ለመግዛት ስንት እንግዛችሁ ሲሏቸው እነሱ አይ አትግዙኝ አትግዙኝ አንድ ኮምፒውተር ላይ አፕሎድ ስታደርጉና ስትሸጡ ለእኛ ችግር የለም አያችሁ ወጥነት ያለው ግን ደግሞ አለላችሁ የኔ ቤቴ ኬንያ ውስጥ ኬንያ ውስጥ አንድ ሰውዬ ዛሬ ላይ ያንዳንዳችን ኢትዮጵያ ውስጥ አፍሪካ ውስጥ ከኬንያ ነው የተጀመረው እና ኦል ኦቨር ዘ ወርልድ የምንጠቀምበት ምንድነው ኤምፔሳ ኤም ማኒ ለማለት ነው ፔሳ ማኒ ኤም ሞባይል ለማለት ነው ፔሳ ደግሞ ገንዘብ ማለት ነው ኬንያ ውስጥ እና የሞባይል ገንዘብ ትራንስፈር እናደርግበት ዘዴ አንድ ወጣት ዲዛይን ያደርግና ክሬት ያደርግና ሳፋሪኮም ወደ ሀገራችን ይመጣ ሄዶ ግዙኝ አይ ሞክረውና ኒዮና ከዛ በጣም ጥሩ ከሰራ አዲስ ኮንሰፕት ስለሆነ በሞባይል ብቻ ገንዘብ ማንቀሳቀስ በፊት ባንክ ነው ምናምን ማሰቡ ከባድ ነበር ከዛ ሲሉ በጭራሽ ወጪ ይገኛሉ ዛሬ ስጡ 200 ሺህ ሽልንግ ንስጥ በባንዳ 200 ሺህ ይዞ ሄደ በላ ጠጣ ጨረሰ በወሩ አሁን ደህና ግን አንድ ሞባይል ትራንስፈር ላይ አንድ ሳንቲም ቢል ኖሮ ብቻ በየቀኑ ከሚሊዮኖች በላይ 10 ሚሊዮን ምናም ትራንስፈር ይደረጋል አንድ ሳንቲም ለቀን ይበቃው ነበር ወይ አንድ ሳንቲም ከአንድ ትራንስፈር ላይ መልቲ ሚሊዮነር ይሆን ነበር ብዙ ሰው የወደፊት ስኬቱን ዛሬ ላገኝ በሚል ምናልባት ቁርጥም ባንኮ በልቶ ይጨርሳል ስለዚህ ዲዛይነሩ ዴቨሎፐሩ ግን ካንድ ነገር ላይ 5 ብር ብላችሁ ሊሆን ይችላል ካንድ ነገር ላይ 10 ብር 1 ብር 1 ሳንቲም ተብሎ እንትኑ ትራንዛክሽኑ እየበዛ ሲመጣ ወደፊት ለእናንተ ለልጅ ልጆቻችሁም የሚታይ ሲስተም ትዘረጋላችሁ ማይክሮሶፍት ዛሬ የደረሰበት ቦታ የደረሰው ለዚህ ነው ይህንንም ልጅ እንደ ምሳሌ እናነሳው ነበር ግን ያው እግዚአብሔር ይርዳው አሁንም እንደ ምሳሌ እናነሳው ነበር እነዚህም ጋር ለዚህ ብትሆኑ ፔን ፔን ፔኑ ላይ ገባን ይችላል ምናልባት የሱን የኑሮ ሁኔታ ግን ገብተን ብናይ እናዝናለን ለምን የፈጠረ ጭንቅላት ሲስተም ስላልገባው ፋይናንሻሊ ኮንሽስ ስላልሆነ ስለዚህ ፕሊዝ ክሪኤት አድርጉ አይዲያዎቻችሁን ተጠቀሙ ኢምፕሊመንት ስታደርጉ ስትሸጡ ግን አንድ ጊዜ 10 ሚሊዮን ዶላር እንስጥ ቢሏችሁ እምቢ በሉ ምን አድርጉ ግድ የለም እያንዳንዷ በምትሸጥባት ዕቃ የኔን እንትን ስትሸጥ ምናል ይህን ያክል የሆነ ማምረቻ መሳሪያ ከሆነ አንድ ምርት ስታመርትበት ከላዩ ላይ አንድ ሳንቲም ስትል ኧረ ሳንቲም እኔ ምናምን አትበሉ እሱ ይሻላል የሚባዛ ሳንቲም ይሻላል አንድ ጊዜ የሚመጣ ገንዘብ አንድ ጊዜ ስለሚጠፋ ሌላው ኦንላይን ማርኬቲንግ ነው ቅድም ብዙ ብዬላቸው እስቲ ኦንላይን ከእነዚህ በአንዱ ገቢ እያመጣችሁ ያላችሁ ከእነዚህ በአንዱና ከአንዱ በላ ኤክሰለንት ታያችሁ ስለዚህ እየነቃ ነው ማለት ነው ከእነዚህ በአንዱ የማታመጡ አላችሁ ማለት ነው ምን እያረጋችሁ ነው ምትኖሩት ይሄኛው ክፍለ ዘመን ላይ አይደለም ንቁ ንቁና ከዚህኛው ክፍለ ዘመን ጋር ሆኖ ከእነዚህ በአንዱ ወጪ የምታወጡ ብዬ አልጠይቅም ሁሉም ያወጣል ረስቶታል እንጂ ያወጣል ስልክ ካላችሁ ብቻ ራሱ እያወጣ ነው ስለዚህ በእነዚህ እንጠቀም ሰልፍ ኢምፕሎይመንት ላይ ካፌ ሊሆን ይችላል ከፍተው ሾፕ ሊሆን ይችላል ኢንተርኔት ቤት ሊሆን ይችላል ጌም ቦቲክ ወይም ደግሞ የፀጉር ቤት ክሊኒንግ ካምፓኒ ኤክሴትራ ከትንሽ ነገር ጀምሮ እሰራለሁ አልሰራም የሰልፍ ኢምፕሎይመንት ላይ ራስ ነው ገብቶ የሚሰራ ግልጽ ነው ሰራተኛ ቀጥሬ ምናምን ይባል የለም ምክንያቱም የመጀመሪያው ራሳችሁ ከታች ጀምሮ ኤክስፒሪየንስ ካደረጋችሁ ነገ ቺፍ ኤክስኪዩቲቭ ኦፊሰር ስትሆኑ ታች ጀምሮ ምን እንደሚሰራ በካምፓኒ ውስጥ ታውቃላችሁ
ስለዚህ ያንን እናደርግ ነው ናው እዚ ላይ ማየት ያለብን ነገር ምንድነው አስክ what is the problem please business ተታስቡ በያበላላት ነው ለማብላት የሚፈልግ ይበላል ምንድነው ችግር ያለው ሶሳይቲ ውስጥ ችግሩን እንዴት ልፈታ እችላለሁ ምን ችግር አለ እንዴት ልፈታ እችላለሁ or desire ምን አይነት desire አለ community ማህበረሰቡ ምን ይፈልጋል አደራችሁ ፍላጎት ሲባል ኦኬ ማህበረሰቡ ሳይው አሁን ዘንድሮ ወጣቱ በጣም ተስፋ እየቆረጠ ነው ስለዚህ መጠጣቱ አይቀርም ስለዚህ አልኮል ቤት ልክፈተው አቃጥ በተቻለ መጠን የምታስቡት ነገር ለእናንተ ልጆችን ብትሸጡት ደስ የሚላችሁ ነገር ይሁን ይስማ እኔ ልጆች ሄደው ቢገዙት ደብል ሰጣቸዋለሁ የምትሉት ነገር ብቻሽል የኔ የምትሉትን ሰዎች መልካም ለሰው ልጆች ምን ይሆነ ቫልዩ የሚጨምር ነገር ይሁን አለበለዚያ ገንዘብ ስለሚያመጣ እባካችሁ አትስሩት ስለዚህ ምን ችግር አለ ምን አይነት ዲዛይኖች አሉ ዲዛይኖቻቸው ማማላት ችግሮቻቸውን የማበረሰው መፍታት ያካባቢው ነው ከተማው ስለዚህ ቢዝነስ ፕሮብለም ሶልቪንግ ነው ብለና ቢዝነስ ቫልዩ አዲንግ መሆን አለበት ማበረሰው ላይ ጤናው ላይ ወዲው ላይ ማይንዱ ላይ ስፒሪቱ ላይ ምን መጨመር አለበት ቫልዩ አድ ማድረግ አለበት ስፔሻሊ ሪሶርስ ደግሞ ማየት ያለብን በተለይ ምን ምንድን ነው ሪሶርሳችሁን ስትፈልጉ ፋይናንስ ላይ ነው ፋይናንስ ላይ ኬት ኬት ይገኛል አንድ ኪሴ ውስጥ ካለ ኔጋ ካለ ከሌለ ሁለተኛ ፓርትነርስ ከሰዎች ጋር አብሮ መስራት ሌላው ሶስተኛ ባንክስ ባንኮች ብድር ይሰጣሉ ብድር ብዙ ሰው አልባልታ ነው የሚያውቀው ዛሬ ብድግ ብላችሁ አይዲያ ከመጣላችሁ ቀጥታ ትሄዱና አንድ ባንክ ማኔጀሩ ጋር ቢዝነስ መጀመር አስቢ ነበር ያሰብኩት እንትን ስለዚህ እናንተ ጋር ብድር ለማግኘት ምን ምን ያስፈልጋል በዝርዝር ብትሰሙ you have primary information አንዳንድ ሰው ከባንክ ሰምቶ ለሌላ ሰው ነግሮት የነገረው ሰው ለሌላ ሰው በስልክ ሲያወራ የሰማ ሰው ታክሲ ውስጥ ቁጭ ብሎ ሲነጋገሩ ከሰማው ሰው ይወል ሆኖ ባካይ ሰጡም አሉ ላለው ነው የሚል ይባላል ይላል ባንክ ማኔጀር አይደለም ልጥማ ስትሄዱ ደግሞ በኮንፊደንስ ነው ግልጽ ነው በኮንፊደንስ ብዙ ሰው እንዳልኳችሁ ኪስ ውስጥ ያለው ስለሚሆን to increase your financial IQ number 1 ገንዘብ ልትጨምሩ የምትችሉባቸውን ሪሶርሶች ሁሉ እናንተ በቃል ሄዳችሁ የባንክ ማኔጀር ሊያበድር ሲል እንዴት እንደሚያወራ ማወቅ ጥሩ አይመስላችሁም አይመስላችሁ ቡና ይምጣልህ ወይ ተብሎ መናገር ቀላል ነው ይምጣ ሲል ይምጣ ቡናችሁን ጠጥታችሁ መረጃ ለመውሰድ ቡና ይሰጣችሁ ስለዚህ ይህንን ሪስፔክት ስታዩ ኦኬ ለካ አይ ዲዘርቭ ዲስ በማሰብ አይደል ያገኛችሁት በማሰብ እንዲህ አይነት አገልግሎት ካገኛችሁ በማሰብ ገንዘቡ ሲመጣል ወይም ይመጣል ኦፍኮርስ ግን ብዙ ሰው አይገባኝም ስለሚል አይሄድም ሂዱ ሁሉም ባንክ የትኛው ባንክ ልጅ የእናንተ ባንክ ከሌላው በምን ይለያል አይደል በእርግጥ የሚለዩ በስም ነው እና በቦታ ያው ናችሁ ያው የኢትዮጵያ ንግድ ባንክ ኮፒ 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 ትንሽ ለውጥ ያመጣው ዘመን ባንክ ስለዚህ አሁን እንደዚህ ማውራችሁ ውስጣቸው ገብቼ ጠይቄ ከስተመር ሆኜ ምናምን እናንተ ያሉ ናችሁ ከስተመር ሁን ለነገ ልትደርሱበት ያላችሁ መረጃ ዛሬ ማን ያምጣላችሁ ባሉባልታ ባሉባልታ ነጋዴ ነግዳል በጭራሽ ሄዶ መረጃ ይጠይቃል በየኮርነሩ እኮ ባንክ የተከፈተው እናንተ ምን እንደናደርግ ሄደን ፋይናንሻል ሪሶርስ እንድናገኝበት ባንክ ሶስተኛ ጋቨርንመንት ኢትዮጵያ ውስጥ በሚዘገልን መልኩ ለወጣቶች በጀት ተመድቦ ተመደሩና ስሩ በማህበር አምስት ሆናችሁ ሶስት ሆናችሁ ሁለት ሆናችሁ ተብሎ እምቢ ብለው ብሩ ባመት መጨረሻ ይመለስ የሚሰራ አጥቶ ብር የለኝም የሚልም ሰው አለ እኔ የምላችሁ እቺ ሴትዮ ምን ታደርግ ከዚህ በላይ ኢትዮጵያ አይደል አገራችን አለች እናታችን አለች እቺ ሴትዮ ምን ታደርግ ኖ ተሰባሰቡና ተበደሩ ከማለት በላይ ፖለቲክስ አለ ለማወራት ክሊን ማን እኮ ነው በቃ ተደራጅታችሁ አንድ ላይ ስልጣን ይሰጥና ምናምን ተብሎ ሰዋይ አይ እዛ ቢሄድ ፖለቲካ እንትን አባል ሆን ይሉኛል ምናምን ዴ ሰው እኮ አባል የሚሆነው በልቡ ነው አይደል ስንት ኢትዮጵያ ውጭ ሀገር ይኖራል አይደል ውጭ እየኖረ ግን ኩበት ናፈቀኝ ይለለን ይህን መፋቅ ይችላል አይችልም ፓስፖርቱ የሰው ሀገር ሊሆን ይችላል ግን እሱ ኢትዮጵያዊ ነው ስለዚህ እናንተ ምን አድርጉ